ሰላም ነው ሁሉ? ኑሮ ደና ነው? አገሩ ሰላም ነው? እግዚአብሔር ይባረክ። ሰላም ነው አለቻች ሴት አይደል? ደና ነው አለች። የሞተ ነገር ቤቷ አስቀምጣለች። ሬሳ ቤቷ አስቀምጣ ደና ነው አለች። ምክንያቱም ደና የሚያደርግ ጌታ ስላለ ሰላማችን በምድር ላይ በሚታየው ሁኔታ ላይ አይደለም፣ የሚደገፈው ከሰማይ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ይላል። እና ይሄ የእግዚአብሔር ሰላም እስቲ የእግዚአብሔር ሰላም በሉ፣ አእምሮን የሚያልፍ ነው ይላል። ስ ቢዮንድ አወር አንደርስታንዲንግ እንዴትና ለምን እንደሆነ የማናቀው የተለየ ሰላም ነው። የተለየ እረፍት ነው። የተለየ ደስታ ነው የሚሰጠው። እና የእግዚአብሔር መንግስት ደግሞ የዚህ ሰላም ተጠቃሚዎች ነው ያደረገን። የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ናት ይላል። ደስታ ናት ይላል። በመንፈስ ቅዱስ የሆነ ደስታ መብልና መጠጥ የማያመጣው ነሰሰሪ መብልና መጠጥ ወደ ሆድ የሚገባ ብቻ ሳይሆን የትኛው መሰረታዊ የምድር ፍላጎቶቻችንን የሚያካትት ነው። በዛ ላይ የተመሰረተ አይደለም። ይቻልም በምትሰጠው አቅርቦት በነገሮች መስተካከል ላይ የተደገፈ ሰላም አይደለም። ከላይ የሚመጣ ሰላም፣ ምንም የማይከለክለው ሰላም፣ የማይረበሽ ሰላም። ክብር ለእርሱ ይሁን። አይረበሽም። እኛን የረበሸ ነገር ሰማያዊን አይረብሽም። ዳዊት ሲናገር እንደዚህ ነው ያለው፣ አህዛብ ለምን ያጉረመርማሉ አለ። አህዛብ ሲያጉረመርሙ ሰምቷል ማለት ነው። ሚሊየን እንኳን ደህና መጣ። አህዛብ ለምን ያጉረመርማሉ አለ። ያጉረመርሙ ሰምቷቸው ነው ማለት ነው። ኮምፕሌን ያደርጋሉ። በቃ ዚ አር መርመሪንግ። መቼም ሰው በጤናው አያጉረመርም። የሆነ ነገር ሆኗል። የኑሮ መጓደል ሊሆንናል፣ የምቾት መጓደል ሊሆን ይችላል። አንዳች የሆነ ነገር ስላለን ኮምፎርት የነሳው ደስታ የነሳቸው ነገር ስላለ አህዛብ ኮምፕሌን ማድረግ ጀምረዋል። ኦኬ ወገኖች ደህና ነገር ይኖራቸዋሉ አለና ወደ ወገኖች ደግሞ ሄደ። ወገኖችም ከንቱ ነገር ሲናገሩ አገኛቸው። ይህ አህዛብ ማጉረምረም እነሱም ላይ ኤክስቴንድ አድርጓል። ተጋርተዋል፣ ገዝተውታል። ማጉረምረሙም ገዝተውት እንደውም አልፈው ከንቱ መናገር ጀመሩ። ወደ ምድር ነገስታት ሄደ። መቼም የሰውን እድል ፈንታ እንወስናለን፣ ኑሯችሁን እንቀይራለን፣ ነገር እናስተካክላለን ብሎ በምርጫ ካምፔን ወቅት ተስፋ የገቡ የእያንዳንዱ ሰው እድል ፈንታ እንወስናለን የሚሉ አለንላችሁ የሚሉ የምድር ነገስታት ጋር ደግሞ ሄደ። እነሱ ደግሞ ስብሰባ ላይ ናቸው። መቼም የምድር ነገስታት ትልቁ ስራቸው መሰብሰብ ነው፣ ስብሰባ ነው። እና ተሰብስበዋል። ተሰብስበው ምንድን ነው የሚያደርጉት? ደግሞ የሚገርመው ነገር አጀንዳቸው የተለየ ነው። እግዚአብሔር በቀባውና በመሲሁ ላይ እንዲህና እንዲህና ድርግ ብለው ሲማከሩ አገኛቸው። መዝሙር ምዕራፍ 2 ላይ ነው። እና ሲማከሩ አገኛቸው። እንግዲህ አህዛብ እያጉረመረሙ ናቸው። ወገኖች ምን እያደረጉ ናቸው? ከንቱ ነገር እየተናገሩ የምድር ነገስታት ሴራ ላይ ናቸው፣ ኮንስፓይሬሲ ላይ ናቸው። የእግዚአብሔርን ቤት ለማፍረስ እግዚአብሔር በቀባውና በመሲሁ ላይ እንዲና እንዲ እናድርግ ማሰራቸውን እንበጥስ እያሉ እያሴሩ ነው ያሉት። ወዴት ነው የሚኬደው? እንግዲህ ሌላ የተረፈ ይቀራለ? ይህ ጫካ ጋር እንሂድ። በሰማይ ወደሚኖረው ሄደ ዳዊት። እና ከአሕዛብም ላይ አነሳ፣ ከወገኖችም ላይ አነሳ እና ከምድርም ነገስታት አነሳና በሰማ ወደሚኖሩ አይኖቹን ሲያነሳ በሰማይ የሚኖሩ ምን ሲያደርግ አገኘው? ሲስቅ አገኘው። እንዴ አልሰማም እንዴ? የምድርን የአሕዛብን ማጉረምረም አልሰማም እንዴ? እንዴ የወገኖችን ከንቱ ነገር መናገር፣ ስንፍና መናገር፣ ከመስመር መውጣት አላየም እንዴ? ደግሞ ውስጥ በእግዚአብሔር በቀባውና በእግዚአብሔር ሕዝብና በመሲሁ ላይ ሲያሴሩ እንዲና እንዲና አድርግ ብሎ እቅድ ሲያወጡ ፕላን ሲያደርጉ አልሰማም እንዴ? ሰምቷል። የትኛውም የምድር ሁኔታ የማይረብሸው እግዚአብሔር በሰማይ የሚኖር እርሱ ይስቃል። እንግዲህ የእግዚአብሔር ሕዝቦች የሆኑ ሰዎች
የአሕዛብንም ኮምፕሌን የሌሎችንም ተስፋ መቁረጥ ሌሎች የነገስታትንም ሴራ እንተው አካባቢያችን ያለው ነገር ልብ የሚያሳርፍ አይደለም በሰማይ ወደሚኖረው እግዚአብሔር ስናይ ሲስቅ ስናይ እንግዲህ ዋናው ጽፈት ቤት አልተረበሸ እኔ ለምንድን ነው ማለቅሰው እኔ ምስቃለሁ ክብር ለእግዚአብሔር ክርስትና እሱ ነው ዋናው ጽፈት ቤት ትንፋሻችንና መንገዳችንን ያዘ ዝናብን በወቅቱ በስርዓት የሚሰጠን ይህን ሁሉ ትውልድ እነዚህ ሁሉ በሱ ዲፔንድ አድርጎ ኔቸር ክሬሽን ሁሉ በሱ እጅ ላይ ያለ እሱ ዋናው የምድር አስተዳዳሪ የምድር ሁሉ ፈራጅ የነገስታት ንጉስ የጌቶች ጌታ ለውል እግዚአብሔር ከሳቀ እኛም ከመሳቀ ወዲያ ሌላ እድል ፈንታ የለንም እንስቃለን አሚድ ዘ ፕሮብለምስ ማለት ነው ተርሞይል ውስጥ ሆነን መሳቅ ይቻላል ይሄ ግን የሚቻለው ጸጋውን ስናስተናግድ ነው። ይሄ ግን የሚቻለው አይኖቻችን ወደ እርሱ ስናነሳ ነው። አካባቢያችንን ካየን፣ ሰፈራችንን ካየን፣ ጓዳችንን ካየን እኛም እንደሌሎቹ ማናጉርምርበት ስንፍናም ማንናገርበት ምንም ምክንያት የለም። We are all human. ግልዩነታችን የሚታየውን ሳይሆን የማይታየውን ግን የሚታየው ላይ ስልጣን ያለው በሚታየው ላይ ገዢ የሆነውን እሱን እናያለን። እሱን ካየን እኛ ምንስቃለን ፏ እንላለን ፈንዲሻ መስለን ቁጭ ጌታ ስሙ የተባረከ ይሁን ሃሌሉያ የጎረጎርኳችሁን እንድትነሱ ማኑኤላ ነው እንድትዘጋጁ ለቃሉ ክብር ለእግዚአብሔር ይሁን እግዚአብሔር ከኛ ጋር ነው እስቲ እግዚአብሔር ከኛ ጋር ነው በሉ በሰማይ የሚኖር እግዚአብሔር ይስቃል በሉ እስቲ ይስቃል ሳቅ የሚያቅ ለሰው ሳቅ የሚሰጥ አምላክ አፋችንን በሳቅ የሚሞላ በጥፋትና በረሃብ ላይ በችግር በፕሮብሌም ላይ የሚያስቅ ሃሌሉያ ክብር ለርሱ የማይከለከለውን ደስታ ይሰጠናል በመንፈስ ቅዱስ የሆነ ደስታ አሜን ብዙ ነገሮች ሊከለከሉ ይችላሉ በሆነ በህግ በመናም ሊታሰሩ ይችላሉ ግን አንድ የማይከለከል ነገር ምንድነው ይሄ እግዚአብሔር ደስታ ይሄ እግዚአብሔር ሰላም አይከለከልም በገላትያ ምዕራፍ 5:22 ላይ ሄዳችሁ ብትመለከቱ ስለ መንፈስ ፍሬ ሲናገር ከነዚህ መንፈስ ፍሬዎች መካከል አንዱ ሰላምና ደስታ ነው። እና መጨረሻ ላይ ይሄንን ቃል ሲዘጋው እንደዚህ ይላል ይሄንንም የሚከለክል ህግ የለም። ኦ ደስታን የሚከለክል ህግ የለም። ኦ ሰላምን የሚከለክል ህግ የለም። ስለዚህ በሌላ ቋንቋ ላለመደሰት ምንም ምክንያት የላችሁም ማለት ነው። ፒሪድ። ያልተደሰታችሁት ደስታን የሚከለክል ነገር በዙራችን ስለኖረ ሳይሆን የሚከለክሉን አልፎ ደስታ ሊሰጥ የሚችለው ጋር እግዚአብሔር ላይ አይናችሁ ስላላረፈ ነው ማለት ነው። ስለዚህ እኛ ደግሞ እንድና የተጠራ ነው እሱን ነው። ስለዚህ ይሄን ደስታ የሚከለክል የለም ግን እኔ መከልከል እችላለሁ። ክፋቱ ዘጋ ነው። The bad news እሱ ነው። The good news the bad news ይለሉ እግዚአብሔር The bad news ምንድነው? እኔ መከልከል መቻሌ ነው። The good news kin sun kayo aykelkelim yedesta amen kibr dersiyon geta dinna mesegnalen ballefo samint nuru melkam new uhaw gin kifu no yemilon hasab izen tenestenal nuru melkam new yemilo hasab kemidrai akrebotoch gar የተያዘ ሳይሆን ከመልካ ምድራዊ አቀማመጥ ጋር የተያዘ ነው። የዛች የያሪኮ ከተማ the situation of the city የከተማይቱ ሎኬሽን መልካ ምድራዊ አቀማመጥ ማንኛውም አቅርቦቶች ሪሶርሶች ውሃዎች እንዳየነው የዮርዳኖስ ወንዝ 5 ማይልስ ርቀት ላይ ይገኛል። እንዳየነው የሞት ባህር በሌላው 7 ማይልስ ርቀት ላይ ይገኛል። ኮንዲሲቭ የሆነ በጣም የተመቻቸ ሪሶርስፉል የሆነች ምድር ናት። ወራስ ግን ከውሃው ክፋት የተነሳ ምድሪቱ ተጨነግፋለች። ጭንገፋ አለ፣ ሚስካሬጅ አለ። ፍሬ ማፍራት አልተቻለም። ሞት አለ። ሰው ይለፋል፣ ይደክማል፣ ይጥራል፣ ይታገላል። ነገር ግን ከውሃው መጥፎነት የተነሳ ምድሪቱ ፍሬው መስጠት አልቻለችም። ተጀምሮ የሚያልቅ ነገር የለም። ሚስካሬጅ ማለት እሱ ተጸነሰ። ነገ ልጅ ሊሆን ተስፋ የሚደረገው ነገር ምን ይሆናል? ተየተጠባበቀ ያለ
ይወርዳል ይሞታል ይጠፋል ጨንገፋል በመድሪቱ ላይ ሞታል ግን መድሪቱ የተቀመጠችበት በመልካም ምድር በጣም የተሟላ ነው ልክ እንደዚህ ምድር ዘላንድ ኦፍ ኦፖርቹኒቲ አይደል ሁሉ ነገር አለ ተብሎ የሚጠበቅበት ሰው ሁሉ ወደዚህች ምድር የሚሮጥላት የሚጋደልላት በባህር በየስ በሰማይ በምን በተገኘው ብቻ ባይሁ ኮርኩሩክ ሊገባባት የሚፈልግባት ምድር ውስጥ ነው ያለ ነው ሁሉ ነገር ስላለ ይሁን አቅርቦቶች ስላሉ ግን ነሰሰርሊ እዚህ መገኘታችን ከምድሪቱ አቅርቦት ለመካፈል ዋስትና የሆነንም እያልኩ ነው ችግሩ ምንድን ነው ከተማይቱ ከርስብ ተደርጋለች በኢያሱ ምዕራፍ 6 ቁጥር 26 ላይ ኢያሱ እቺን ከተማ ኢያሪኮን ከተማ ለመስራት የሚነሳ ሰው የመጀመሪያው ልጅ ይሞታል መሰረቷን የሚተክል ሁለተኛው ልጅ ሞት ይያለ የተናገረበትን ታሪክ እናስተውሳለን ምዕራፍ 6 ቁጥር 26 ላይ ከርስድ ነው ስለዚህ ውሃው ክፉ ነው ምን ይያልኩ ነው ያለውት እግዚአብሔር ምን እየተናገረን ነው ያለው የምድር አቅርቦት በራሱ ዋስትና አይደለም በዛ ሰፈር በዛ ኤሪያ ውስጥ መገኘታችን ለበረከቱ ተካፋይ ዋስትና አይደለም አቅርቦት መኖሩ በቂ አይደለም ከአቅራቢው ጋር ያለን ግንኙነት ወሳኝነት አለው ይያለ ነው ሪሶርስ ሶርስን አይተካም ይሄንን አቅርቦት የፈጠረው ጌታ ከሱ ጋር ያለን ግንኙነት ጤናማ ካልሆነ በስተቀር የምድሪቱ ፍሬ አይደርሰንም አናገኝም ዘመናችን እንፈጃለን ልፋት ይሆናል ዘመናችን ድካም ይሆናል ዘመናችን ከእግዚአብሔር ጋር ጤናማ ግንኙነት ከሌለን የምድርን እንኳን በረከት ማግኘት አንችልም እህል መኖሩ ብቻ ዋስትና አይደለም እህል ቤታችን ሲሞላ ፍሪጃችንን ስለሞላ ጓዳችንን ዲፕ ፍሪጅ ውስጥ ሁሉ ስላለ በቃ ማለት አይደለም ያ እህል የእግዚአብሔር በረከት ያስፈልጋል ለዚህ ነው መጽሐፍ ቅዱስ እህልና ውሃህን እባርካለሁ አለ እህልና ውሃ ሰጥቶን ዝም አይልም እህሉ በእጃችን ገብቶም የእግዚአብሔር በረከት ያስፈልጋል ይልኳችሁ ነው እና እግዚአብሔርን አንገለግለው ጌታ ይባርክህ አሁን የሚያስፈልገኝን አግኝቻለሁ ብለን አንለየው እግዚአብሔር ዘላለማዊ አምላክ ነው አሜን እቺ ፕላኔት የምትንቀሳቀሰው የምትወጣው የምትገባው የምትተዳደረው በርሱ ነው ስለዚህ ቀድሚያ እግዚአብሔር ነው ለእግዚአብሔር ትልቅ ስፍራ ሊኖርን ይገባል ለእግዚአብሔር ትልቅ ቦታ ሊኖርን ይገባል ፕራዮሪቲ ትርፍ አይደለም የጊዜን አተላ ለእግዚአብሔር አትስጡ የመጀመሪያውን የቀኑን መጀመሪያ የቀኑን ስር ነው ለእግዚአብሔር መስጠት ያለባችሁ የቀኑ ስር ስሩ ቅዱስ ከሆነ ቅርንጫፉ ቅዱስ ይሆናል ይላል መጽሐፉ ጋር ተወቀላችሁ ስሩ ቅዱስ ከሆነ ቅርንጫፉ ቅዱስ ይሆናል ስሩ ጋር ችግር ካለ ቅርንጫፉ ችግር አለው ማለት ነው ሩትድ የምንሆንበት የእግዚአብሔር መንግስት የእግዚአብሔር ነገር ላይ ነው በእግዚአብሔር ላይ ነው ስር መስደድ ያለብን ያለሱ ደስ ብሎት የበላ ማንንም የለም ይላል መጽሐፍ ቅዱስ በሰላም ይሄደ በሰላም ይወጣ ይገባ የለም ባናቀውም እንኳን እሱ የመረት አምላክ ስለሆነ የፍቅር አምላክ ስለሆነ የረራህ አባት ስለሆነ በቸርነቱ ሁሉን እየመገበ የሚያኖር አምላክ ነው ይልቁን የምናቀው ሰዎች የበለጠ ለእግዚአብሔር ትልቅ ስፍራ ልንሰጥ ይገባል እግዚአብሔር አንድ ቁጥር በህይወታችን ሲሆን ሚገዛን እሱ ብቻ በቃ በሱ መገዛት ስጦነን የምድርን በረከት መብላት እንችላለን ሰው ከእግዚአብሔር ጋር የተስተካከለ ግንኙነት ከሌለው እግዚአብሔርና በሰው መካከል ችግር ካለ የተበላሸ ከሆነ የምድርቱን በረከት እንዳንበላ ልንከለከል የምንችልባቸው ሁኔታዎች እንዳሉ ያየን ነው የተመለከትነው ባለፈው ያየነው መጽሐፍ ቅዱሳችን እንደሚናገረው ባለፈው እንዳየነው ምድር ከአዳም የተነሳ እየተረገመች ሆናለች ምድር ከአዳም የተነሳ እየተረገመች ሆናለች ምድር በራሷ ጎሏት አይደለም ችግር ኖሮባት አይደለም የሰው ሁኔታ የምድርን ሁኔታ የምድርን በረከት ይወስናል የሰው ከእግዚአብሔር ጋር ያለው ግንኙነቱ ከአንተ የተነሳ ምድር ምን ትሆናለች የተረገመች ትሆናለች እና ከዚህ የተነሳ በህይወት ዘመን ሁሉ በድካም እንደውም እንግሊዝኛው በሶሮ በሐዘን እንደተበላለ ነው የሚለው
ታለፋለች መልፋታችን መጣራችን ስናት ብሌሲንግ ችግር ስላልን አንሰራም አይደለም እንሰራለን ግን በጥበብ እንሰራለን ግን በእውቀት እንሰራለን ግን በደስታ እንሰራለን ሪፍሬሽ ያረኳችሁ ነው ሳምንት የተናገርኩት እንሰራለን የተፈጠረው ራሱ እንድንሰራ ነው የሚሰራባት ተፈልገው ነው ምድር የተፈጠረችው በቃ ስራ ማንገላገለው ነገር ነው እንሰራለን እናበጃለን እንጠብቃለን ነገር ግን ከሱ ጋር ኮኔክትድ ሆነን ከሱ ጋር ጤናማ ህብረት ፈጥረን ነገራችን የሚሰመርልን ከሱ ጋር ያለን ነገር ሲስተካከል ነው አለዛ ኑሮ መልካም ነው ወአሁን ክፉ ነው ይሆናል ማለት ነው ሁለተኛው ዛሬ ምን እንመለከተው በዚሁ ክፍል ውስጥ በዚሁ ሐሳብ ውስጥ ሆነን ሌላ የምድር በረከት እግዚአብሔርን አቀርቦት የሚከለክል እግዚአብሔርን ከታሪካችን ውጪ ማድረጋችን ብቻ ሳይሆን ወይም ከእግዚአብሔር ጋር ያለን ጤናማ ግንኙነት ማጣታችን ብቻ ሳይሆን በምድሪቱ ላይ ያለ ኃያላን ሰዎች በምድሪቱ ላይ ያለውን ነገር እንዳንቆርስ እንዳናገኝ ሊከለክሉን ይችላሉ መጽሐፍ ቅዱሳችን በዘኍልቍ ምዕራፍ 13 ከ32 እስከ 33 ድረስ የሚናገረው ነገር አለ ስለሰለሏት ምድር ክፉ ወሬ ስለሰለሏት ምድር ክፉ ወሬ ለእስራኤል ልጆች ያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት የሚኖሩባትን ሰዎች የምትበላ ናት በርሷ ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው በዚያም ከኒፍሊም ወገን የሆኑትን ኒፍሊም የኤናቅ ልጆች አየን እኛም በአይናችን ግምት እንዳንበጣዎች ነበርን ደግሞ እኛ ባይናቸው ዘን እንዲሁ ነበርን አሉ ይላል ምድሪቱ ሰው የምትበላ ናት ወደዚች ምድር ግቡ ያለው ማን ነው ማለት እግዚአብሔር ሰው ወደምትበላ ምድር ግቡ ብሎ ነው ያመጣን ማለታቸው ነው አይደል እየከሰሱት ነው ያለው ምድሪቱ ሰው የምትበላ ምድር ናት በዛ በነሱም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው አንገተ ረጃጅም የሆኑ ሰዎች የኤናቅ ልጆች ኒፍሊሞች በዛ አሉ እጃቸውን ሰው ላይ ያሳርፉ ህልውሃም ማያሰኙ ድባቅ የሚመቱ በአይናቸው ፊት እኛ እነሱንና ራሳችንን ስናነጻጽር እኛ እንደምንድን ነበር እንደ አንበጣዎች ነበር ነው ኃያላን ሰዎች አሉ እነዚህ ሰዎች ባድ ሪፖርት ይዘው የመጡት 10 ሰዎች ናቸው 12 ሰው ተልኮ ሁለቱ ጉድ ሪፖርት ይዘው ነው የመጡት ሁለቱ 10 መጥፎ ሪፖርት ይዘው ነው የመጡት መጥፎ ያደረገው ሪፖርቱን ያዩት ነገር ውሸት ስለሆነ አይደለም መጥፎ ያደረገው ሪፖርቱን ክፉ ወሬ ያሰኘው ሪፖርቱን ትክክለኛ ሪፖርት የተዛባ ሪፖርት አለማቅረባቸው እርግጥ ትክክለኛ ያልሆነም ሪፖርት እዚህ ሪፖርት ውስጥ አለ ኒፍሊሞችን አየን ብለዋል ይሉ ኒፍሊሞች ከዘፍጥረት ምዕራፍ 6 በኋላ በጥፋቱ አጠፍተዋል ፒሪድ ድረጃጅሙ ሰዎቹ ቀላቀሉና ኤናቅ ብሎ ሲጠሩ ኒፍሊም ብሎ ቀጠሉ ዛጋም የተሳሳተ ሪፖርት አለ ግን በጣም ረጃጅም የሆኑ አንገተ ረጃጅም ሰዎች ራዩ ኒፍሊሞች አሉ የኤናቅ ልጆች አሉ አንገተ ረጃጅም ሰዎች አሉ ምድሪቱ ሰው የምትበላናት እኛ በአይናችን ፊት እንዳንበጣ ነው ሪፖርቱ ያዩትን ነገር እንዳለ ማቅረባቸው አይደለም ጥፋት የሆነው ነገር ያዩትን ነገር ከእግዚአብሔር ይልቅ ስላመኑት ነው ማመን ማለት ሪያሊቲን መካድ ማለት የሚመስላቸው ሰዎች አሉ አፍጥጦ ያለውን በአምስት የስሜት ዋሰቶቻችን የሚረጋገጠው ነገር መካድ አይደለም እምነት ማለት እምነት ማለት ሁኔታዎች ይያሉ ከሁኔታዎች በላይ ሆኖን ጌታ ማመን ነው
እምነት ማለት ማስረጃ በሌለበት ማመን አይደለም። አስጊ ነገር በሌለበት በሀገር ሰላም ማመን አይደለም። እምነት ችግሮች ይፈልጋል። እንደውም እምነትን ኤክሰርሳይዝ ለማድረግ ሰን ኦፖርቹኒቲ ብዙዎቻችን በብዙ ችግሮች ውስጥ ምንገባው እግዚአብሔር የ40 ቀን እድላችን ስለሆነ ሳይሆን እምነትን ኤክሰርሳይዝ እንድናደርግ ስለፈለገ ነው። በዘመናት የእግዚአብሔር ሰዎች በብዙ ጣውረድ ውስጥ አልፈዋል። አንድም የእግዚአብሔር ሰው የተገባላቸው የተስፋ ቃል በቀላሉ ዘው ብለው የገቡ ሰዎች አሉ። ወተትና ማር ወደምታፈስ ምድር ትገባላችሁ ተብሎ ተነግሯቸዋል። ግን ያን ይሄን መልእክት በሚነግራቸው ሰዓት እነዚህ ኒፍሊሞች የናቅ ልጆች እንዳሉ ሪፖርት ውስጥ የለም ወይም ተስፋ ቃል ውስጥ አልተካተተም። እግዚአብሔር የተናገረው ወተትና ማር ወደምታፈሰው ምድር እንደሚያገባቸው ነው እንጂ በምድሪቱ ያሉትን ተግዳሮቶች አልነገራቸውም። እግዚአብሔር ሳያቅ ድንገት ተደብቆበት ተሰውሮበት ነው ብላችሁ እንዳትሉ። እግዚአብሔር ማያየው ማያውቀው የለም፣ ሁሉን ያያል። እናንተን ለምንድን ነው ያልነገራችሁ ሲባል እንደሚሸነፉ ስለሚያውቅ ለምን ይነግራል? እንደሚያልፉ ስለሚያውቅ እንዴት ይናገራል? እሱ የሚናገረው የማያልፈው ነው። አሜን። አንዳንድ ጊዜ ግራ የሚያጋባው በእግዚአብሔር ቤት ውስጥ ነው። እግዚአብሔር የሚሆነውን እርሱ የማያልፈውን ቃል ይነግረንና ያ ቃል በሕይወታችን እንዳይፈጸም የሚከለክሉትን በዝርዝሩ ውስጥ አይከታቸውም። የተስፋ ቃሎች ውስጥ የሉ። ወተትና ማር እያሰብን ስንገሰግስ የናቅ ልጆች ይገጥሙናል፣ ፕሮብሌሞች ይመጡናል፣ ችግሮች ይመጡናል። ይሄ ማለት ምን ማለት ነው? እግዚአብሔር እነዚህን ያልነገረን ሳያቃቸው ስለቀረ ሳይሆን እንደሚያልፉ ስለሚያውቅ ነው። ችግሩ ለሰው የበለጠ የሚጎላበት ሰው። እነዚህ ሰዎች ወደዚህ ምድር ሲገቡ እነዚህ ሰዎች መኖራቸውን ሪፖርት ማድረጋቸው አይደለም ችግሩ፣ ግን እግዚአብሔር ከተናገረው ነገር ይልቅ ችግሩን አመኑት፣ ተግዳሮቱን አመኑት። እግዚአብሔርን ምን አደረጉት ማለት ነው? ናቁት። በምድሪቱ ፍሬ እንዳይጠቀሙ እነዚህ ኃያላን ሰዎች ተግዳሮት ሊፈጥሩ ነው። እነዚህ ኃያላን ሰዎች ኑ ግቡ የሚሉ አይደሉም። እውነት ነው፣ ከልካይ ናቸው። ግን ከከልካይ በላይ የሁሉ ጌታ የሆነ እግዚአብሔር ነው ግቡ ያለው። መታመን ያለበት እሱ ነው። ስለዚህ ወንድሞችና እህቶች በየትኛውም እግዚአብሔር በሚገባልን ተስፋ ቃሎች በሕይወታችን በሚያወርሰን በሚያስጨብጠን ነገር ሁሉ ውስጥ በስተጀርባ ኃያላን አሉ፣ ተግዳሮቶች አሉ፣ ቻሌንጆች አሉ። ቻሌንጆቹ ያሉት ግን ሊከለክሉ የሚችሉት እኛ ቻሌንጆቹን ከእግዚአብሔር ተስፋ ቃል ይልቅ ካመን ነው። ግልጽ ነው። ከተስፋ ቃሉ ይልቅ ችግሮችን ጎልቶ በሕይወታችን ሚዛን ከደፉ ጉልበት ካሉ የእግዚአብሔር የተስፋ ቃል ጋር መድረስ አንችልም። እምነት ተግዳሮት ይፈልጋል። በፊቴ ገበታን አዘጋጀህልኝ አለ ዳዊት አይደል? በፊቱ ምን ተዘጋጅቷል? ገበታ። እስቲ ገበታ በሉ። ገበታ። የምን ገበታ? የኑሮ ገበታ? የምን ገበታ? ሙሉበት እንደ ዳሽ ገበታ ምን ቆርሰው ምን ጨብጠው ኮንሱም የምናደርገው ምንጠቀበት ገበታ እግዚአብሔር አዘጋጅቷል። ነገር ግን ይሄ ብቻ አይደለም የተዘጋጀው አለ። ከፊቴ ገበታን አዘጋጀልኝ በጠላቶቼ ፊት ለፊት ነው። ገበታው በእኔም በጠላት ፊት ነው ያለው ማለት ነው። ስለዚህ ሁሉ ጊዜ ተነጣጥሎ የሚሄዱ ነገሮች አሉ። ፕሮብሌሞች ባሉበት ቦታ ነው በገበታችን ያለው እያልኳቸው ነው። ከፕሮብሌም የተላቀቀ ከጠላት የተላቀቀ ነፃ የሆነ ገበታ የለም እስካሁን ድረስ በምድር ላይ። ስለዚህ ነው መጽሐፍ ቅዱስ ሲናገር አምላክህ እግዚአብሔር የሚሰጥህን የጠላቶች ምርኮ ትበላለህ ያለውን። የእናንተ ነገር ያለው በጠላት እጅ ነው ማለት ነው። ክሊር ነው። ለዚህ ነው ያታገለን። እኛ ደግሞ ገበታ ኦሪየንትድ ነን እንጂ ጠላት ኦሪየንትድ አይደለንም አይደል?
ስለዚህ ገበታ ሃሌሉያ ገበታ ከፊት የተዘጋጅቶኛል ስሙ ይባረክ ምናን ብለ ገበታ ኮንሰርንድ ሆነን ስለ ገበታ ብቻ ስናስብ ከገበታው ፊል ለፊት ያለው ጣላት ስለማንጋፈጠው ገበታውና እኛ እንገናኝም ስትሄድ ስከተላት ይሆንብናል ልጥ ነው ማለት ሲንተነበይልን እንጂ ስንይዞ አይታይም ሲነገረን እንጂ ስንጨብጦ አይታይም ያልተነገረን ትንቢት የለም ያልሰማነው እኛም ያልፎከርንበት የለም ግን ያዝነው የለም ምክንያቱም እግዚአብሔር ውሸታም ሆኖ ሳይሆን መጀመሪያ ከገበታው በፊት የሚቀድመው ጣላት ነው ዲል መደረግ ያለበት ጣላት ነው መጀመሪያ መመታት አለበት ገበታውን ከመቁረስ በፊት ስለዚህ ከገበታው ፊት ያሉ አብሮት ያሉት እነዚህ ተግዳሮቶች ችግሮች ፕሮብሌሞች ምንድናቸው ብላችሁ ብትጠይቁኝ አፕታይዘሮች ናቸው ወደ ዋናው ምግብ ከመሄዳችን በፊት መጀመሪያ ኮንሱም የምናደርገው እነሱ ነው ሁለቱ ሰዎች እንደዚህ አሉ ኖ እንዴ በእግዚአብሔር ላታምጹ አሉ ሁለቱ ሰዎች ሁሉ ነው ያዩት እነሱ ሁሉ ሄዶ ያዩት ግን እነሱ ከገዘፈው የኔ ፍልምና የናቅ ልጆች እዛ ያለው ከብዲቱ ተግዳሮ በላይ እግዚአብሔር ትልቅ ነበር በውስጣቸው እና ምን ኖ በፍጹም እንዳታምጹ በእግዚአብሔር ለእግዚአብሔር ላንዳተም እግዚአብሔር እስከወደደን ወተትና ማር ወደምታፈሰው ምድር ያገባናል አሉና አንድ ሚገርም ንግግር ይናገራሉ እነዚህ ሃያላን ታላላቅ ሰዎች ንፍሊም ምናምን እነዚህ ወልቶ የታዩ በሙሉ እንደ እንጀራ ይሆኑልናል እነሱ እኛን ለነሱ እንጀራ ብለው ነው ያሰቡት እንዳንበጣናቸውና ይበሉናል አሉ ኖ እኛን መንበላቸው ችግሮቹ ምንድናቸው ፉድ ናቸው ሃሌሉያ ፉድ ምን ይድ ለምን ነው የሚጠቅመው ለምን በላት ነው የሚዘጋጀው በልተም እናደርጋለን እግዚአብሔርን በማወቅ እናድርግባቸዋለን አሜን ለኤክሰርሳይዝ ነው የተሰጡን መንፈሳዊ አይናችን ሲስተካከል ችግሮች ምግብ ናቸው ፈተናዎች ምግብ ናቸው ኮንሱምስ ካላደረግናቸው እግዚአብሔርም ኃይል አናይባቸውም ብዙ የእግዚአብሔር ዕውቀት በሕይወታቸው ያሉ ሰዎች በብዙ ተግዳሮቶች ውስጥ ያለፉ ናቸው። በብዙ ጭንቀት ያለፉ ሰዎች ናቸው በብዙ ስፋት ውስጥ የምናገኛቸው። ዳዊት ሲናገር በጭንቀቴ አሰፋህልኛል። ጭንቀት ለስፋት ጉለት ለሙላት ያጋለጠናል። አፕታይታችን ይከፍታል። አፕታይዘሮች ናቸው አልኩ ምንድነው? ድህነት ለብልጽግና አፕታይዘሩ ነው። ማለት ደህነት መከራ ስለበላና ለብልጽግና ያጓጓን እና ደህነት ስለብልጽግና ያለንን አፕታይት ይከፍታል። ግልጽ ነው። አሁን ደህነቱ ካላማረረን በስተቀር በዚህ መውለኛ መልካም ነው ብለን ነው የምንቀረው። ፕሮቮክ ነው የሚያደርገን እግዚአብሔር። ፕሮብሌሞች ያመጣና ቴስት ያደርገናል ይመቻቸዋል ወይ ይላል። ጌታ ተመሰገነ ይሁን ካላችሁ ምን ላርግ ነው ያውት ኖ ከባላ ጋራይ ፍለደልኝ ስንል እናንተ እግዚአብሔር መንግስት መጽሐፍ ቅዱስ እንደሚናገረው ጌታ ኢየሱስ በግልጽ እንደተናገረው እግዚአብሔር መንግስት እስከዛሬ ድረስ ተገፋለች አለና ግፈኞች እናጠቋታል አለ። ግፈኞች የሚለው ቃል ግፍ የሚሰሩ የሚል ትርጉም አይደለም ያለው ቫዮለንት የሆኑ ሰዎች ናቸው ሚወስዱዋት። እንዴት በብርቱ የሚጋደሉ ይላል አዲሱ መደበኛ ትርጉም። እንዲ ባዮች ናቸው የመንግስተ ሰማይ ብለር በረከት በእጃቸው የሚገባው። ስለዚህ ለለፈስፈሶች ለኢዚ ጎይንግ አይደለም ማለት ነው። ቫዮለንስ ኖ የሚሉ ፕሮቮኬሽን ነው እግዚአብሔር በህይወታችን ውስጥ የሚያመጣቸው ፕሮብሌሞች። እኛም ፕሮቮክ አድርጎ ቴስት ሲያደርገን ኖ ስንል ከባላ ጋሬ ፍረድልኝ ስንል የእግዚአብሔርን እርዳታና ኃይል ስንጠብቅ እግዚአብሔር በጭንቀታችን ውስጥ አሳልፎ ለስፋት ይሰጠናል። በጉልበት አሳልፎ ለሙላት ይሰጠናል። በምድር ላይ ያለ ማንኛውም ነገር እግዚአብሔር የሚገባቸው የተስፋ ቃሎች ሁሉ ጊዜ የጠላት ተግዳሮት ተልባቸው ነጻ ድሩ ዘው ብለን ምን ገባበት አይደለም። አምላክ የሚሰጥህን የጠላቶችን ምርኮ ትበላለህ።
የኛ ሀብት የኛ ሪሶርስ የኛ ምርኮ ያለው በጠላቶቻችን እጅ ነው። ስለ እስራኤል መጽሐፍ ቅዱስ የሚናገረው ዘኍልቍ ላይ እንደዚህ ደስ ይለኛል። እንደዚህ ይላል፣ ያደነውን እስኪበላ የገደለውንም ደሙን እስኪጠጣ አይተኛም ማለ። እስራኤል ያደነውን እስኪበላ የገደለውን ደሙን እስኪጠጣ አይተኛም ማለ። መኝታው መቼ ነው? ያደነውን ገሎ ሲበላ ኮንሱም አድርጎ ሲያሸንፍ ነው ረፍቱ። ጠላት ያለ ረፍት የለም። ጠላት ያለ ሰክሰስ የለም። ስለዚህ የሚቀድሙ መጀመሪያ ጠላትን ኮንሱም ማድረግ ነው። ተግዳሮቶችን ማሸነፍ ነው። ደሞም የተሸነፈ ነው ጠላታችን። የሚገርመው እሱ ነው። አሁን እግዚአብሔር ለኛ አቅም ለኛ ችሎታ ሰን በሱ አቅምና በሱ ብርሃን በሱ ተስፋ ቃል ውስጥ ሆነን ጠላቶቻችን የተሸነፉት ጠላቶቻችን እናሸንፋቸዋለን። በደንብ ስሙኛው። እንደዚህ ይላሉ እነዚህ ሰዎች፣ ስለሰለሏት ምድር ዘኍልቍ 13:32 ላይ ቅድም ያነበብኩት ማለት ነው። ዘኍልቍ 13 ስለሰለሏት ምድር ክፉ ወሬ ለእስራኤል ልጆች እያወሩ፣ እኛ ዘውረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ከኔፊሊም ወገን የሆኑ ኔፊሊም የኤናቅን ልጆች አየን። እኛም በዓይናቸው ግምት እንዳንበጣዎች ነበር፣ ደግሞም በዓይናቸው ዘንድ እንዲሁ ነበርን አሉ። ምዕራፍ 14 ላይ እንሂድ። ሙሴና አሮን ይላል ቁጥር 5 ላይ። ከዚህ የተነሳ እነሱ ያሉትን ነገር ልጨርስ ነው። ማህበሩም ሁሉ ድምጻቸውን አንስተው ጮሁ፣ ህዝቡም በዚያ ሌሊት አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ሳለ ምን ነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምን ነው በሞትን ኖሮ አሉ። አያችሁ፣ እግዚአብሔርም በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችንና ልጆቻችን ምርኮ ይሆናሉ። ወደ ግብፅ መመለስ አይሻለምን አሏቸው። እርስ በርሳቸው ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ ይላል። ይገርም ነው። አለቃ ሾመን ወደ ግብፅ እንመለሳለሁ። They didn't believe him. አላመኑትም። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ሁለቱ እነዚህ ሰዎች ምድርን ከሰለሏት ጋር የነበሩት የነዌ ልጅ ኢያሱና የዮፎኔ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤል ልጆች ማህበሩ ሁሉ ዞረን የሰለልናት ምድር እጅግ መልካም ናት። እሺ፣ እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላታምፁ፣ ቅድም የነገርኳችሁ እንደ እንጀራ ይሆኑልናል። ሃሌሉያ። የምድሪቱን ሰዎች አትፍሩ አሉና፣ የሚቀጥለውን ሰው ስሙ፣ ጥላቸው ከላያቸው ተገፏል። እስቲ ጥላቸው በሉ፣ ከላያቸው ላይ በሉ፣ ተገፏል በሉ። ምን ማለት ነው ጥላቸው? ይሄ ጥላ ፀሐይ ሲወጣ ምን ጥላ አይደል? ጥላቸው የሚለው ቃል በዛ አካባቢ ያሉ ሱ ምስራቃውያን ሰዎች እና እስራኤል ህዝቦች አማልክቶቻቸው ጥላዎቻቸው ናቸው። መጽሐፍ ቅዱሳችን በመዝሙር 90 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ። ስለዚህ እግዚአብሔር ራሱ ምንድን ነው ማለት ነው? ጥላ ነው። እነዚህ ሰዎች ጥላቸው ተገፋል ሲል ፕሮቴክት የሚያደርጓቸው አማልክቶቻቸው የሚደገፉባቸው የተጠለሉባቸው ተገፏል። መላጣ ናቸው ማለት ነው። ሶሪ፣ ባዶ ናቸው፣ ያለ ፕሮቴክሽን ናቸው ማለት ነው። ጥላቸው ተገፏል ማለት አንድ ጥይት ሳይተኮስ ረብሻ ሳይፈጠር ጦር ሳይወረወር በመንፈሳዊ አይናቸው ሲመለከቱ ፕሮቴክሽን የሌላቸው ሰዎች ናቸው። ጥላቸው አማልክቶቻቸው ጥለዋቸው ሄደዋል። ሃሌሉያ። ጥላቸው ተገፈል ብሎ ሄደው ምንም እኮ አልተኮሱም። እዚህ ሆኖ ነው የሚያወሩት።
ወደ ህዝቡ ተመልሶ ነው ሪፖርት ያደረጉት። እነሱ ከፕሮብሌሙ ይልቅ እግዚአብሔርን ትልቅነት ሲያዩ ጠላቶቻቸው እንዳንበጣ ሳይሆን ያው ጥላቸው እንደተገፈፉ ያለ ጥበቃ ያለ ፕሮቴክሽን ያለ አጋዥ እንዳሉ ሜዳ ላይ እንደተተው አዩ። ራቆታቸው ናቸው ያለ ጦርቃ ናቸው ያለ ፕሮቴክሽን ናቸው። ዋው! ጥላቸው ተገፈፉ። አማልክቶቻቸው ደንብረው ጥላቸው ተስፋ የገቡላቸው ስንት መስዋዕት ሲሰውላቸው የነበሩ አማልክቶቻቸው በዚህ ሰዓት ከርቷቸዋል። መከዳቱም ነገሩ የእግዚአብሔር ነው ከኛ ጋር ያለው። አሜን። እምነት እንደዚህ ነው የሚያዩ። እምነት እኛን ግራስ ኦፐር አርጎ ያሳየን። እምነት የጠላቶቻችን ጥላ እንደተገፈፈ ነው የሚያሳየው። ማለት ጦርነቱ አልቋል እኮ ይያሉ ነው። አልቋል ጦርነቱ። አሁን እግዚአብሔር እኛን ወደ ከነሱ ጋር ያገናኘው እንድናሸንፋቸው ሳይሆን እግዚአብሔር ከነዚህ ሰዎች ጋር ያጋጠመን መሸነፋቸው እንድናረጋግጥ ነው። አሜን። ጨዋታው አልቋል። አስገባቸዋል ባለበት ሰዓት ታሪክ ተዘግቷል። ጥላቸው ተገፈዋል። ፕሮሰስ አልቋል። አሁን ለአፈጻጸም ነው ይላከን ለአፕሩቫል ነው የተላከነው። እዚህ ምድር ላይ ያላችሁት ወንድሞች እናቶች ለታረጋግጡ እንጂ ለታሸንፉ አይደለም። ምክራቱን ገና በማለዳ ልጆች ሆይ አለ እህ አለው አሸንፋችኋል አለ። እንዴ ሽማግሌዎች ሆይ አሸንፋችኋል ስል ከረጅም ቆይታችሁ ያስመዘገቡት ታሪክ ታይቶ ነው አይደል? ግን ልጆች ገና በቅ ያሉ ሰዎችን አሸንፋችኋል ካለ ሚስጥሩ ሌላ ነው ማለት ነው። እናንተ ራሳችሁን ነው የምታዩት፣ እናንተ ጠላትን ነው የምታዩት። እግዚአብሔር ግን ራሱን ነው የሚያዩ። አሜን። ጨዋታው እና የኛ እና የጠላቶቻችን ሳይሆን የእግዚአብሔር እና የጠላቶቻችን ነው። እናንተ ተስፋ በገባላችሁ ሰዓት፣ ቃል ወደ እናንተ በመጣበት ሰዓት፣ እግዚአብሔር በተናገረበት ሰዓት ሁሉ ነገር አልቋል። አሜን። አሁን እኛ እንግዲህ እዚህ ጋር ፕራክቲካል ወርልድ ሪል ወርልድ ውስጥ ስላለን ተጨባጭ ዓለም ውስጥ ስላለን የምናሸንፋቸው ብንጋጠማቸው እየመሰለን ነው ራሳችንን አንበጣ አድርገን እነሱን ጃይንት አድርገን የምናየው። እውነቱ ግን ይሄ ነው። እምነት ከሚታየው በስተጀርባ ያለውን እግዚአብሔር ማየት ነው። አሜን። ስማችን አማኞች ነን፣ ግን ብዙዎቻችን አናምንም። እውነቱን ለመናገር አናምንም። ስለዚህ ነው የምንፈራው። ስለዚህ ነው የምንደነግጠው። ስለዚህ ነው ማንጋፍ። ምክንያቱም የእኛም ፕሮፋይል ነው የምናየው። የእኛ ፕሮፋይል ቢፈተሽ ጽድቃችን የበረገም ጨርቅ ነው። አሁን በክርስቶስ ኢየሱስ ግን ቅዱሳን ነን፣ ጻድቃን ነን፣ አሸንፈናል። ገና የምናሸንፍ አይደለም፣ አሸናፊዎች አድርጎናል። በወደደን በርሱ ከአሸናፊዎች እንበልጣለን። ተራ ሰው እዚህ የለም። ራሳችንን ተራ ካላረግን በቺካጎ ያለው አይደለም በዓለም ያለው ከኛ አይበልጥም፣ በእኛ ውስጥ ካለው አይበልጥም። በዓለም ካለው ይልቅ በእናንተ ያለው ይበልጣል። በዓለም ነው ያለው በቺካጎ አይደል? ቺካጎ አንድ ከተማ ነች። ዓለም በዓለም ካለው ይልቅ በአንድ ሰው ውስጥ ያለው ኢየሱስ ይበልጣል። አሜን። ካላመንን አይሆንልንም። እግዚአብሔር ቴስት የሚያደርገው እምነታችንን ደግሞ በባዶ ሜዳ አይደለም፣ እንደዚህ ግዳንግድ ከሆኑ ጃይንት ከሆኖች ጋር አገናኝቶ ነው። ዋት ፊት ለፊት ያጋጥምህና ከዛ በኋላ ስትቀባጥር እንዳላመንክ አፕሩቭ ያደርጋል። ይሄ ደግሞ አለማመን፣ እግዚአብሔርን አለመስማት፣ እግዚአብሔርን አለመቀበል በራሱ ትልቅ ስህተት ነው፣ ትልቅ ውድቀት ነው። የተሰጣቸው ምድር ሳይጎል እንጀራ ነው ወደሚበሉባት አንዳቸው ወደማታጣበት ምድር ድንጋያዋ ብረት ወደሆነ ከተራራው መዳብ የሚያስበት ምድር ናት። ግን እነዚህ ወደዛ ከመግባታቸው በፊት ፈታኝ የሆኑ እነዚህ ጃይንት የሆኑ ሰዎች ኒፍሊም ኤናቅ ልጆች የሚባሉ ፕሮብሌም ተግዳሮቶች ፊት ለፊታቸው ተጋለጠ። ስለዚህ በመንፈሳዊ ዓለም አስቀድመን ጠላቶቻችን ካላሸነፍን በሚታየው በጋዱ በተጨባጩ ዓለም ድል የለም ማለት ነው።
ፕሮሰሱ ይሄው ነው። አስቀድሞ ሰው ኃይለኛው ሳያስር ይላል በማቴዎስ ወንጌል ምዕራፍ 12 ላይ። ሰው አስቀድሞ ኃይለኛው ሳያስር እስቲ ኃይለኛው ብሉ። ኃይለኛው ማን ነው? የሚታሰረው ወይ? ሳያስር ካለ የሚታሰር ኃይለኛ ነው ማለት ነው። ኃይለኛ ነው። ዘ ስትሮንግ ማን ብሎ አልካደ። ዘ ስትሮንግ ማን ነው አለ። ግን ሊታሰር የሚችል ኃይለኛ ነው። ደስ የሚል እኮ ነው። ሳያስራል ይታሰራል ማለት ነው። ዘ ስትሮንግ ማን ነው እንጂ ዘ ስትሮንግስት ማን አይደለም። ዘ ስትሮንግስት ማኑ ኢየሱስ ነው። አሜን። ግን እኛ ከኢየሱስ ጋር ዘ ስትሮንግስት ማኑን ይዘን ኃይለኛውን ማሰር እንችላለን። ግን ኃይለኛውን አስቀድሞ ሳያስር መበዝበዝ እንዴት ይችላል ነው እኮ ያለው። የዚች ዓለም ሀብትና ብር ሪሶርስ ሁሉ እኮ በኃይለኛው እጅ ተይዟል እኮ። እየሰማችሁ ነው? ይህ ኃይለኛ ሰው ዘ ስትሮንግ ማን የሚባለው ነገር ኃይለኛ ያደረገው እኮ ሌላ ታሪክ አይደለም፣ የእኛ የሆነውን ነገር ሰብስቦ ስለያዘ ነው። እና መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ። ስለዚህ ኃይለኛ ሰው ሲናገር ሌባ ነው አለ። ሌባ ነው በሉ። ሌባ ማለት ምን ማለት ነው? ሌባ ማለት ምን ማለት ነው? የሌለው ምንም የሌለው መናጢ ድሃ ማለት አይደለም፣ ያለው ነው። የሰበሰበው የወሰደው ነገር ከሌለ ሌባ አይባልማ። ስለዚህ የሆነ ነገር ያለው የሰበሰበ ያከማቸ ነገር ያለው ግን ሰርቆ ያመጣው ነው ማለት ነው። በሌላ አነጋገር በሁለተኛ ደረጃ ሌባ ማለት የሰበሰበውና ያከማቸው የራሱ አይደለ ማለት ነው። በሶስተኛ ደረጃ ሌባ ማለት የሰበሰበውና ያከማቸው የራሱ ካልሆነ መመለስ አለበት የሚል ኮኖቴሽን አለው። አላጸደቀለትም፣ ይርጋለት፣ በቃ ይጽደቅለት አላለም እግዚአብሔር። ሌባ ነው አለው። አዎ በምድር ላይ ያለው ሀብት ሪሶርስ ሁሉ በእጁ እንዳለ እሱም ኢየሱስን ሲፈትነው ተናግሯል። ወርቀ ብትሰግድልኝ ይህን ሁሉ ምድር ሀብት፣ ክብር፣ ስልጣን እሰጣለሁ አላለው? ቢኖሮ ነው አለ፣ በሱ እጅ ነው። ግን ይህ ሀብት በቀጥታ ከእግዚአብሔር የተሰጠው ሳይሆን የሰው የሆነውን ነገር ወስዶ ነው። ሌባ ያሰኘውም እሱ ነው። ይገባቸዋል ቋንቋ? አዳም ልክ ጀነሲስ ላይ ሰው ልክ ሲወድቅ ለሰው የተሰጠውን ነገር ከሰው እጅ ወሰደ። ህገ ወጥ ባለቤት ነው ዲያብሎስ። ህጋዊ ባለቤት በቀጥታ እግዚአብሔር አሳይን ያደረገው አይደለም። አልሾመውም በምድር ላይ እግዚአብሔር። የዚህ ዓለም ገዢ እግዚአብሔር አላደረገው፣ ሰው ነው ያደረገው። ስለዚህ ሰው ያደረገው ስለሆነ እግዚአብሔር ከእሱ እጅ በቀጥታ ሳይወስድ ራሱ ሰው ሆኖ መጥተው ከእጁ ወሰደው። ዘላስ አዳም ሆነና ሰው አይደለ ያስወሰደው? ሄደና ስልጣናትን ኃይላትን ገፎ ድል በመንሳት መጣና ስልጣን ሁሉ በሰማይ በምድር ተሰጥቶኛል አለ። እንኮ ስልጣኑን አለ ለቤተ ክርስቲያን ሰጠ፣ ለእናንተ ሰጠ፣ ለቅዱሳን ሰጠ። አሁን እኛ እጅ ነው ኦቶሪቲ ያለው። አሜን። ጌታ ኢየሱስ ዲያብሎስልን ገስጽልን አይባልም። አሁን ነውር ነው። ስልጣኑ አንተ እጅ ነው፣ አንተ ነው የምትገስጸው። አንተ ካልገሰጽክ እግዚአብሔር አይገስጽም። አሁን ያ ባለቤትነት ስለተነጠቀ አሁን የማስመለስ ስራ ነው፣ የሪዴምፕሽን ስራ ነው የሚሰራው። ለእግዚአብሔር ያለውን ሁሉ እስኪዋጅ ኢየሱስን ያመጣው ለዚህ ነው። ሌባ ነው። ሌባ ከሆነ መመለስ አለበት። አንድ ነገር በአንድ ሰው ይዞታ ስር ለአስር ዓመታት ከቆየ በዚህ በምድራዊ ሕግ ይርጋ ይባላል። በመንፈሳዊ ዓለም ግን ይርጋ የለም። ሌባ ነው። ሌባ ነው ብሎ እግዚአብሔር። ስለዚህ ሌባ ነው ብላችሁ ተሳደባችሁ እንዳታቆሙ፣ መንጠቅ ነው፣ ስፖይል ማድረግ ነው። ግን አስቀድሞ ኃይለኛውን ማሰር አልገባንም። እኛ ኦቶሪቲያችንን አንጠቀም፣ ፌዛችንን ኤክሰርሳይዝ አናደርግ። በእግዚአብሔር ላይ ያለን እምነት የለም፣ የእኛውን የሚታየውን ነው የምናምነው። ስለዚህ በምድሪቱ ላይ ያሉ ሀያላን ወተትን አያስነኩም፣ ማሩንም አያስነኩም።
አስቀድሞ ዲፊትን መሆናል። ዲፊትን የሚሆኑ ደግሞ በግብግብ በቴስታ በቦክስ ሳይሆን በእምነት ነው። አስቀድሞ በመንፈሳዊ እይታ ስናያቸው ጥላቸው ተገፎ ስናይ ያኔ ጦርነቱ አውቅቷል። ለዚህ ነው አስቀድሞ ጥላቸው መገፈፉን የእምነት ሰዎች ማየት የቻሉት። ሁለቱ ሰዎች ኢያሱና ጥላቸው ተገፉ። አማልክቶቻቸው ጥለዋቸው ሄደዋል። ምክንያቱም አሁን የምትገጥሙ ሰራዊት የእግዚአብሔር ሰራዊት ነው። ሽንፈት የማያውቅ የሽንፈት እቅድ የሪትሪት ፕሮግራም የሌለው ላውንች ማድረግ ብቻ ነው የሚያውቀው የእግዚአብሔር ሰራዊት። ሪትሪት የሚባል ማፈግፈግ የሚባል ስልት በመንፈሳዊ ዓለም በእግዚአብሔር ውስጥ የለም። ማፈክፈክ ቆረጣ የምድር ነው። ሄሎ። ምክንያቱም ራሱ የእግዚአብሔርን ዕቃ ጦር ሲያለብስ የጽድቅ ጥሩርን ሰጠ፣ የእምነት ጋሻን ሰጠ። አሜን ነው። የጽድቅ ጥሩር ምንድን ነው? ብሬስፕሌት ምንድን ነው? የምሰራው የጀርባ ነው የፊት ነው? ጋሻ የጀርባ አለ እንዲህ የሚያዝ የምንድን ነው? ለምንድን ነው የጀርባ? ጀርባስ በጀርባ ቢወጉን ስለምን አላሰብልንም? እግዚአብሔር የሚያውቁ ጠላት ያንተን ጀርባ ሲያይ አይደለም የሚያው፣ እግዚአብሔር አንተ የጠላትን ጀርባ እንደምታይ ብቻ ነው የሚያውቁ። የጠላቶችን ጀርባ ታያለህ ነው የሚለው ቃሉ። ስለዚህ ጀርባ የሚታየው መቼ ነው? ፊት ለፊት የገጠማችሁ ሰው ጀርባው መቼ ነው የምትይዙ? ሲሸሽ ነው የምታዩ። እናንተ እንደማትሸሹ ተስፋ ስላላደረገ ስላላቀደ ለጀርባ አላሰበልንም። ስለዚህ ቢገለኝ እንኳን እሱን ጠብቃለሁ ያሉ ግግም ያሉት ለዚህ ነው። ወደ ኋላ ሄዶ ጀርባ ስለሌላቸው የፊት ለፊት ውጊያ ነው መንፈሳዊ ጦርነት። መሸሽ የለም። እስቲ መሸሽ የለም በሉ። ጻድቅ በእምነት ይኖራል፣ ወደ ኋላም ቢያፈግፈግ ነፍሴ በርሱ ደስ አይላትም ያለው ለዚህ ነው። ምክንያቱም ጦርነቱ ከእናንተ ጋር አይደለም። ራሳችን የምናይበት ራሳችን የምናሳይበት ስናሸንፍም ድል መንሳቱን ነው የምናየው እንጂ የእኛ ድል መንሳት አይደለም። የገባችን ቋንቋ። ምክንያቱም አሸናፊ ማን ነው? ለሰበብ ያህል ነው የተጠቀመብን፣ ታሪክ ሊያካፍለን ስለፈለገ። ሃሌሉያ። ሰባሪው ከፊቴ ምን አድርጎ አልፏል? ሰብሮ አልፏል። እኔም ከእሱ ተከትዬ ምን አደረኩ? ሰብሬ አለፍኩ። ሰባሪው ማን ነው? እግዚአብሔር ነው። እና እኔ ከሱ ኋላ ነኝ አይደል? ተክትዬ ምን አድርጌ አለፍኩ ነኝ እንዴ? ያስቀራል እንዴ? ይሄ ሰባሪ በደንብ አይሰብርም እንዴ? ታዲያ እሱ በሰበረበት ማረፌ ሰባሪ አደረገኝ። እሱ ማሸነፉ አሸናፊ አደረገኝ። አሜዚንግ ነው። እሱ አሸነፈ አሸናፊ አደረገኝ። ጥንቸልና ዝሆን የእንጨል ድልድይ ይሻገራሉ አሉ። የእንጨል ድልድይ ዝሆንን አስቡት። አገር ቤት እና ሲሄድ እንጨቱ ምን ይሆናል? ነቃነቃል። የእንጨል ድልድይ ነው። እንደዚህ ይረበረባል። እሷ ስኩ ስኩ ትላለች ከስር ጥንቸለው። ኋላ ሲሻገሩ ከጨረሱ በኋላ አነቃነቅ ነው አይደለም እንዲ ያለቻሉ። ማ ባነቃነቀው? ዝሆን ባነቀን ነው። ከሰባሪው ጋር መሆናችን ሰባሪ ያደረገን፣ ከአሸናፊው ጋር መሆናችን አሸናፊ ያደረገን። የሰው አሸናፊ አይደል? የለም፣ እሱ ነው አሸናፊ። ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሃሌሉያ። አሸናፊ ነው ጌታችን። ብታምኑ ነው የሚሻላቸው። እኔ ሌላ አማራጭ ስለሌለኝ ማመን ነው የሚሻለኝ። ኢየሱስ ጌታ ነው። በምድሪቱ ላይ ያለን ኃያላን ማሸነፍ መቻል አለብን። የምናሸንፈው ደግሞ በምንድን ነው? በእምነት ነው። የእነዚህ ሰዎች ችግር ያለማመን ችግር ነው። በሶስተኛ ደረጃ ያለማመን ችግር ነው። ወደ ተስፋ ምድራቸው እግዚአብሔር በሰጣቸው ነገር እንዳይጠቀሙ ከምድሪቱ መልካምነት እንዳይገለገሉ የከለከላቸው ምንድን ነው? አለማመን ነው ማለት ነው። በሌላ ቋንቋ አለማመን ነው። የተነቀፉት መሬት ላይ ያለውን እውነታ በማምጣታቸው አይደለም። የተነቀፉት
እግዚአብሔርን ስላላመኑ ነው። ሪፖርቱን በትክክል አስቀምጠው ግን እንችላለን ነው ማለት የነበረባቸው። መጽሐፍ ቅዱስ በዘኍልቍ ምዕራፍ 14 ቁጥር 23 ላይ ሄዳችሁ ተመልከቱ ምን እንዳላቸው። የእግዚአብሔር ቃል ነገሬንም ስላልሰሙ ይላል በእውነት ለአባቶቻቸው የማልኩላቸው ምድር አያዩም ከነርሱም የናቀኝ ሰው ሁሉ አያያትም አለ። የናቀኝ ሰው ሁሉ አያያትም። የተወታ ግንቶት ነው የሚነቁት ያለውን ባለማመናቸው ነው። የእግዚአብሔርን ቃል አለማመን መናቅ ነው። እግዚአብሔር እንዲዩ ነው ዚስ ጎልያድ በለጠበት፣ ኒፍሊም በለጠበት፣ የኤናቅ ልጅ በለጠበት። ችግሮች ጎልቶ ታዩት ከእግዚአብሔር ይልቅ። የእግዚአብሔርን ቃል አለማመን እግዚአብሔርን መናቅ ነው። የናቀኝ ሁሉ ምን አያረጋትም? አያያትም፣ አይበላትም ከምድሪቱ ፍሬ አያገኛትም። የናቀኝ ሁሉ በሌላ አልናቁትም። እነዚህ ሰዎች የእነዚህ ሰዎች ርቀት የተገለጠው እግዚአብሔርን ባለማመን ነው። እግዚአብሔርን ቃል አለማመን፣ የእግዚአብሔርን ሀሳብ አለማመን፣ የእግዚአብሔርን እውነት አለማመን፣ ከእግዚአብሔር ይልቅ ጠላትን ማጉላት፣ ጠላትን ማስበለጥ በእርግጥም መናቅ ነው። መናቅ ነው። ስንፍና ስትናገሩ እግዚአብሔርን መናቅ ነው። ተስፋ መቁረጥ ስትናገሩ እግዚአብሔርን መናቃችሁ ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌያለሁ። አማኞች ነው። ስማችን አማኝ፣ ኑሯችን አማኝ መሆን አለበት። ንግግራችን እምነት መሆን አለበት። የእግዚአብሔር ጸጋ፣ የእግዚአብሔር ኃይል ወደማይጠብቀን ቦታ አይመራንም። እግዚአብሔር በመራን ቦታ ሁሉ የእግዚአብሔር ጸጋ አለ፣ የእግዚአብሔር እርዳታ አለ። በተናገር ሂዱ ግቡበት አድርጉ ባለን ማንዴቱን በሰጠን አሳይመንቱን በሰጠን ጉዳይ ላይ ጋድ ኢዝ ሪስፖንሲብል። አትስጉለት። ይልቅ አምነን የዚህ የድሉ ተካፋይ ነው። ማያምን ነው ጀነሬሽኑ። ሲስተሙን ያምናል ከእግዚአብሔር ይልቅ። አሁን ከክሬዲታችሁ አልፋችሁ ማሰብ ትችላላችሁ። ከዴቢታችሁና ከክሬዲታችሁ እውነት እንነጋገር። የምታቀሉት ሁሉ በዴቢቱና በክሬዲቱ አይደለም? እውነት ውሸት? ልክ ነኝ? እውነት ነው አለ። ግን እግዚአብሔር ከዛ በላይ አይችልም? እና ይችላል ብለን እኮ ቁጭ ማለት ሳይሆን ከፍ ብለን ማቀድ መቻሉን እስክናረጋግጥ አንፎክር። ጊዜም ይስጥ እረፉ። እኔም አምላክ እንደወቁ እወቁ ይላል። ይሄ ቆይታ ይሄ ማረፍ ግን እግዚአብሔር አምላክነቱን እስከ ማወቅ ድረስ ብቻ ነው። ታወቅን በኋላ አንጎለትም፣ ታምነን እንሰማራለን። ፕሪንሲፕሉ ይሄ ነው። እስክናምን አንፎክር። ኦነስት እንሆን፣ ለእግዚአብሔርም ለራሳችንም ኦነስት እንሆን፣ ለሰውም ኦነስት እንሆን። ስለዚህ እምነት ከመስማት ነው። የእግዚአብሔርን ነገር በሰማን ቁጥር ያፌዝ ባደገ ቁጥር በውስጣችን ከሚታየው ነገር በላይ እግዚአብሔር ጎልቶ በሕይወታችን ስፍራ ሲያገኝ ያን ጊዜ ታምነን እንሰማራለን። እምነት የማይከለከል ነው። ቅድም ደስታ አይከለከልም ብያቸዋለሁ። ሰላም አይከለከልም። የመንፈስ ቅዱስ ፍሬ የሆነ ነገር ይህንንም የሚከለክል ሕግ የለም ብሏል። ኤኒ ናቹራል ሎውስ የፖለቲካ ህግ ፖሊሲ የእምነትን ህግ አይከለክለውም። ኖ ሊሚቴሽን ለእምነት ገደብ የለውም። እግዚአብሔር ይናገር። እምነት ከመስማት ነው። መስማት እግዚአብሔር ባለው ነገር ላይ የተመሰረተን እምነት ነው የማወራው። በዊሽ ሊስት አይደለም የማወራው። ስለ ዊሽ ሊስት አይደለም። እግዚአብሔር ተናግሮን አወርሳችኋለሁ፣ ሰጣችኋለሁ፣ አድርጋለሁ፣ አከናውናለሁ ባለን ጉዳይ ላይ የትኛውም ተፈጥሯዊ ህግ እግዚአብሔርን አይቋቋሙም፣ አይቋቋሙም። እውነት ነው። አንድ ጊዜ አንድ ታሪክ ልንገራችሁ። ሀረር መኮንን አዳራሽ ሀረር አማኑኤሎችን ካገለገልኩ በኋላ
አንድ ልጅ አስተዋውቁኝ እና የውጭ ኤንጂ ውስጥ ነው የሚሰራው። ሀረር ተመድቦ ነው እየሰራ ያለው ከአዲስ አበባ መጥቶ። እሱን አስተዋውቁኝ እና አንድ ችግር አለብኝ ፍቄ አለኝ። ምንድን ነው ችግር አልኩት። መስሪያ ቤቴ ከዚህ ቦታ እንድነሳ ወደ አዲስ አበባ እንድዛወር አዞኛል አለኝ። እሺ አልኩኝ። ነገር ግን እኔ እዚህ እንድቆይ ነው የምፈልገው፣ ምክንያቱም ብዙ ነፍሳት እግዚአብሔር እዚህ ከተባሉ ብሎኛል። ስራ እኮ ነው የሚሰራው መንግስት የድርጅት። ግን እዛ እየተቀመጠ ልጁ በየቀኑ ሁሉ ይመሰክራል። ብዙ ሰዎች ወደ ቸርች ይዘው የሚመጣ ከየመንገዱ ከየምኑ ከየጫተራው እሱ ነው። ስለዚህ የተለቀቀ የእግዚአብሔር ፈቃድ እዚህ እንዳለ አውቃለሁ እና እሱ ጋር ቸግሮኛል አለ እና እኔ ምን አደረኩት? ይህንን እምነት ሸራርኩ። ስለ እምነት እምነትን የሚከለክል ህግ የለም ብዬ ስለ እምነት አወራሁት። ከዚህ በላይ አላቅም እኔ ሄጃለሁ። በሚቀጥለው ስንተኛ ጊዜ አገኘሁት። መስሪያ ቤቱ እኮ ደብዳቤ ጠሩኝና አንተ ሰውዬ ወደ አዲስ አበባ ተዛውረሃል ሂድ አሉኝ አለቆቼ አለ። ከዛስ እምነትን የሚከለክል ህግ የለም ብዬ ሄድኩና አይ እኔ እዚህ መቆየት ነው የምፈልገው አልኳቸው አለ። ይሄ በላይ ባለስልጣኖች ነጮቹ ናቸው ደግሞ ያዘዙት በኋላ ይህንን እንጀራ እንዳታጣ ምናምናል። አይ አልሄድም ብሏል ብሏቸው ንገሯቸው አለ። እኔ እንደዚህ እንደሚል ቢያቅ ኖሮ እኔም አልነግረውም ነበር። እና ከዛ ምን ሆነ? ከዛ በገዛ እጅ ነው እምቢ ብሏል ብለን ነው የምንጽፈው እንዳታዝንብን፣ አው በሉት በሏቸው። ግጥም አረጉና ደብዳቤ ጻፉላቸው። ፈቃደኛ አይደለም እኔ እዚህ መቆየት እፈልጋለሁ አለ አሏቸው። በቃ የፈለገበት ይቀመጥ የሚል ደብዳቤ ደረሳቸው። ይሄ ፉከራ አይደለም፣ በውስጡ የእግዚአብሔር እምነት መጥቷል። እግዚአብሔር የሚሰራው ስራ አለ። መስራ ሌላም ቦታ እኮ አስቀምጦ በእኛ እግዚአብሔርን ስራ ነው እኮ የሚሰራው። እግዚአብሔር እምነትን የሚከለክል ህግ የለም። እግዚአብሔር ተአምራት አምላክ ነው። እምነትን የሚከለክል ህግ የለም። ለሚያምን ሁሉ ይቻላል። አለማመን የምድርን በረከት እንዳንበላ ያደርገናል። ብታምኝስ ኖሮ የእግዚአብሔርን ክብር እንደምታይ አልነገርኩሽም? ምን አደል ያላት። ብዙዎቻችን ዋጋ የከፈል ነው ዋጋ መክፈል ስላለብን ሳይሆን ስላላመን ነው። እነዛ ሴቶች ሽቱ ገዝተው የኢየሱስ ክርስቶስን ሬሳ መልካም መዓዛ እንዲሸት ለማድረግ ማርቆስ 16 ላይ ከሳምንቱም በፊተኛ ቀን እጅግ በማለዳ ተነስተው ጉዞ ጀመሩ። አላማቸው በአንድ ወቅት በህይወታቸው ጣልቃ የገባውን ጌታ በአንድ ወቅት በገንዘባቸውም በጉልበታቸውም ሲያገለግሉት የነበረ እሱም ሲያገለግላቸው በሱ ጸጋ የተካፈሉት ያ ውለታ ስላለባቸው እሱን ደስ ለማሰኘት ነው። ይነሳል የሚል ግን ፌዝ የላቸውም። ይነሳል የሚል ኤክስፔክቴሽን ስለሌላቸው ሬሳውን ሽቶ ሊቀቡት መልካም መዓዛ እንዲሸት ለማድረግ አክብሮታቸው ለሱ ሊገልጡ ነው የተነሱት። እና ሲነሱ በጠዋት ነው በማለዳ ነው የተነሱት። ረጅም መንገድ ነው የተጓዙት። እጅግ በማለዳ ተነስተው ግን ፀሐይ ከወጣ በኋላ ነው የደረሱት ነው የሚለው። እጅግ በማለዳ ፀሐይ ከወጣ በኋላ የሚለው በማለዳ የተነሱበትን ጊዜ ነው የሚያሳየው። ፀሐይ ከወጣ በኋላ ነው የደረሱት ማለት ነው። ረጅም መንገድ በሴት አቅማቸው ተጉዟል። አሁን ሲያቸው እነዚህ ሰዎች አቤት መሰጠታቸው፣ አቤት ለጌታ ያላቸው ዋጋ መክፈላቸው ነው የሚለው አይደል? ሰማይ ሲያያቸው አቤት አለማመናቸው ነው የሚለው። ምክንያቱም ሲሄዱ ኢየሱስ ተነስቷል፣ መቃብሩ ድንጋይ ተንከባሏል። ያለማመን ረጅም መንገድ ያስኬደናል። ያለማመን ብዙ ሪሶርስ እንድናባክን ወጪ እንድናወጣ ሁሉ ያደርገናል። ያለማመን ብዙ ዋጋ ያስከፍላል። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? ይሄ የእግዚአብሔር ክብር በሕይወታችን የሚገለጠው ስናምን ነው። ስለዚህ እዚህ የምንሰራው ስራ ምንድን ነው? አማኝ ህብረተሰብ ለማምራት ነው። እየሰማችሁ ነው?
እንድታምኑ ለመርዳት ከመጽሐፉ ጋር እንድታውቁ ከዚህ ከእግዚአብሔር ጋር ኢንካውንተሪንግ ሊኖራችሁ እምነት ከመስማት ስለሆነ ያን እግዚአብሔርን ቃል ሰምታችሁ ፌዝ ቦስታችሁ ሲኖር አሁን ይሄንን ተገዳዳሪውን የናቀ ልጆች ያሉበትን ዓለም ኒፍሊሞች ያሉበትን ምድር እንድትጋፈጡ ለመርዳት ነው ቤተክርስቲያን የምትሰራው። እንደነገር ልንገራችሁ ቅባት ለሌላ ነው የሚሰጠው። እምነት ግን ለራስ ነው የሚሰጠው። ካትሪን ኩልማን የምትባል ሴት የሞተችው በሶስት ጊዜ የልብ ቀዶ ሕክምና ነው፣ በሃርት ሰርጀሪ ነው። ግን እሷ ጋር ባዶ የአይን ጉድጓድ የቀለጠ ብረት አይኑ ላይ ገብቶበት አይኑን ሙልጭ አድርጎ የወሰደ ሰው አዲስ አይን ተተክሏል በእሷ ጸሎት። እሷ ግን የሞተችው በሶስት ጊዜ የልብ ቀዶ ሕክምና ነው። ቅባት ለሌላ ነው ሰርቭ የምናደርግበት። እኛን አያገለግልን ቅባት፣ እምነት ግን እኔን ነው የሚያገለግልን። ለሌላ ነው የምንቀባው፣ የምናምነው ለራሳችን ነው። ስለዚህ እኔ ለእናንተ ላምንላችሁ አልችልም። እምነት የግል ነው። ፐርሶናሊ እንድታምኑ ለመርዳት ነው ሰው የሚያገለግላችሁ እንጂ እናንተን ቦታ ተክቶ አያምንላችሁ። ተቶቶ እኔ ያምንላችኋለሁ የሚባል ቋንቋ የለም። እንደዚህ እያሉ የሚያገለግሉ ካሉ ተሳስተዋል። ጉዳዩ ከሰው ጋር ነው። እግዚአብሔር ካላምን ግን ለውጥ አናይም፣ ካላምን ፈውስ አናይም። በእምነት ነው የእግዚአብሔር ስራ ሁሉ። በምንድን ነው? በእምነት ነው። ናቹራል፣ መካኒካል፣ ቴክኒካል በሆነ ነገር በዚች ዓለም ያለውን ስራ መስራት አንችልም። ያለው ኦፕሽን ፌዝ ብቻ ነው። የእምነት ገደል ስንጋደል እግዚአብሔር የማይቻለውን ነገር በህይወታችን ሲሆን ያሳየናል። ፌዝ ኢዝ ኦንሊ ኦፕሽን። እንጸልይ። ኤርሚያስ ማን ነው? ኤልሳ ያደረገው አንድ ትልቅ ነገር አለ። ይሄንን ስሙኝ። የምድሪቱን የውሃውን ክፉነት ለመፈወስ ያደረጋቸው ሶስት ትልልቅ ነጥቦች ላስታውሳችሁ። አዲስ ማሰሮ አምጡልኝ አለ። ጨው አምጡልኝ አለ። ሶስተኛ ይህን ውሃ ፈውሻለሁ ብሎ የውሃውን ክፉነት የሚሽር ቃል ፕሮዲውስ አረገ። ሶስት ነገሮች ያስፈልጋል በምድሪቱ ላይ ፈውስ ለመሆን። አዲስ ማሰሮ መሆን ያስፈልጋል። አዲስ ማሰሮ ሪፕሬዘንት የሚያደርገው ሰውን ነው። ጨው በሰው ውስጥ ሊጨመር የሚገባውን ነገር ነው። ምክንያቱም በነፍሳችሁ ጨው ይኖርባችሁ ይላል ቃሉ። እናንተ የምድር ምንድን ናችሁ? ጨው ናችሁ ይላል። ስለዚህ አዲስ ማሰሮ ማንም ያልተገለገለበት፣ ማንም ያልተጠቀመበት፣ ኒውሊ ክሬትድ የሆነ ለሌላ አገልግሎት ያልዋለ አዲስ ማንነት እግዚአብሔር ይፈልጋል። በአዲስ ማንነት ውስጥ ግን የተጨመረ ጨው። ጊዜ ስለሌለኝ ነው ልጨርስ ብዬ ነው። ኤልያስ ሪፕሬዘንት የሚያደርገው እንደ ስሙ የእግዚአብሔር ማዳን ነው። ማሰሮ ሪፕሬዘንት የሚያደርገው እኛን ነው። ጨው በነፍሳችን የሚጨመረው ነገር ነው። ቨርቹ ነው፣ ኳሊቲ ነው፣ ስፒሪቹዋሊቲ ነው፣ መንፈሳዊነታችን ነው። ከዛ በኋላ አዲስ ማሰሮ በማሰሮ ውስጥ ጨው ጨመረበት። ጨውን ወዴት ጣለው? ወደ ውሃ ውስጥ ጣለው። ውሃው ተፈወሰ። እግዚአብሔር ፈዋሹ ማሰሮም አይደለም፣ ፈዋሹ ጨውም አይደለም፣ ፈዋሹ እግዚአብሔር ነው። ፈውሶ የመጣው ጨው የገባበት ሰዓት ሳይሆን ይህን መርገም ሽሬዋለሁ የሚል ቃል ወርድ ሲወጣ ነው። ስለዚህ እግዚአብሔር ለመስራት ሰውንም ነገርንም ይፈልጋል፣ ግን የሚሰራው እሱ ነው። የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ እቃ ውስጥ ነው። ሸክላው ማሰሩ አይደል? በነፍሳችሁ ጨው ይኑርባችሁ የምትሉት ቃል ግን ደግሞ ይኖራችሁ።
ይህንን ጭንገፋ ይህንን ክፉ አፈውሸዋለሁ የሚል ቃል ፕሮዲውስ ሲያደርግ ያ ወርድ ክሬት የሚያደርግ እግዚአብሔር ቃል ስለሆነ ለውጡ መጣ። የምድሪቱ ጭንገፋ እናንተ እግዚአብሔር አዲስ ማሰሮ አድርጎ ሊጠቀምብን ይፈልጋል። ጨው ያለበት ማሰሮ ቃል ያለው ህዝብ በምድሪቱ ክፋት ላይ የሚናገር ጄኔሬሽን እግዚአብሔር ሊያደርጋችሁ ይፈልጋል። ጻትም ብላችሁ ቶለሬት አታርጉ። የምታዩትን በምድሪቱ ላይ የምታዩትን ጭንገፋና ሞት የነፍስ ግድያ በዚህ ከተማ ውስጥ አለ። እኔ ጸልያለሁ ሁልጊዜ ይህም መንገድ አስፈልገኝም። በየቀኑ 16 እና 17 ሰው መሞት የለበትም። ቁጥሩ ቀንሶ መስማት መቻል አለብኝ። ወርድ ማውጣት አለባቸው። ሰዎች በሰላም ወጥቶ መግባት አለባቸው። ይሄም ደግሞ በሰላም ወጥቶ እንዲገቡ እንዲዝናኑ ሳይሆን ጌታን እንዲያገኙ፣ ጌታን ሳያገኙ እንዳይሞቱ። እኛን ነው እዚህ ጋር ማሰሮ አድርጎ የሚጠቀበት፣ ጨው የተጨመረበት ማሰሮ፣ ቃል የሚያወጡ ማሰሮች። ሽን ካባዲያ ሳፓትሮቫጋ ኢየሱስ የእግዚአብሔር ልጅ ትንቁም